አሰላሙ አለይኩም ወራህመቱላሂ ወበረካቱ ኩብራትና ኩብራን የሙቤ ሚዲያ በሰብ እንግዲህ ዛሬም በሌላ ቪዲዮ ብቅ ብያለሁ እንግዲህ ባለፈው እንደነገርኳችሁ ያው ጆሃር አውሮፓ ላይ የተለያየ ሀገሮችን ይጎበኛልና በሚቀጥለውም ሌላ ሀገር ሲሄድ እንደማቀርብላችሁ ቃል ገብቼ ነበር ባለፈውኛ ጋር ጀርመን ነበር አቀባበሉ እንዴት እንደሆነ አይታችሁታል ወዳችሁታል አሁን ደግሞ በቀጥሎ ፈረንሳይ ላይ ፓሪስ ላይ ነበርና እዛ ላይ ደግሞ እንዴት እንደነበር አቀባበሉ ምናምን ሰው እንዴት እንደተቀበለው ልክ እንደ ጀርመን ነው እንዴት ነው ምናምን የሚለውን አብረን ምና ይሆናል ከኛ ጋር ይሆኑ ቪዲዮ ላይክ ማረጋትርሱ ኮድራችሁት ሌሎችም ሼር አድርጉላቸው አሁን በቀጥታው ወደ ቪዲዮ እንይ ሳሙት ናውት ዋን ዋን አላ ናውት ሳሙት ተከታታይ የነጥቁፉ
Senera la cappa, senera la cappa.
ሀሚዴ ገና ፕሬዝዳንት ወልዳ ሀዋስ ኦሮሞ ፈረንሳይ ሀሌሉያ ገንዳ ከኛ ኩበት ኩበት ይላ እንግዲህ ውድ የሙቤ ሚዲያ ቤተሰብ ቪዲዮ እንዳያችሁት ነው ኢንሻአላህ ተወዱታላችሁ ብዬ ተስፋ አደርጋለሁ። ቪዲዮን በድጋሚ ላይክ ማረጋት እርሱ ሼር አድርጉት። በሚቀጥለው ቪዲዮ እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ።